ብሔር ተኮር ጥቃቶች ኢትዮጵያ ውስጥ መታየት ከጀመሩ ዓመታት ተቆጥረዋል። አብዛኛዎቹ ጥቃቶች የሚፈጸሙት ደግሞ በኦሮሚያ ክልል እንደሆነና በከፊል ደግሞ በሌሎች ክልሎችም እየተስተዋሉ ይገኛል። በኢትዮጵያ መንግስት ሽብርተኛ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊት የሚባለው ሸኔ በርካታ ጥቃቶችን እየፈጸመ ይገኛል። መንግስት በተደጋጋሚ የኦሮሞ ነጻነት ሰራዊት ኦነግ ሸኔ ሰላማዊ ዜጎች ላይ ጥቃቶችን ይፈጽማል ሲል ይከሳል። ነገር ግን የሚፈጸሙ ጥቃቶች ተጠናክረው ቀጥለዋል። ጠቅላይ ሚኒስትሩ ሰኔ 30/2014 ዓመተ ምህረት ለህዝብ ተወካዮች ምክር ቤት ምላሽ በሰጡበት ወቅት የኦሮሞ ነጻነት ሰራዊት እንደ ሸኔ ያሉ አሸባሪ ድርጅቶች ብሔርና እምነትን መሰረት አድርገው ብጥብጥ ለመፍጠር እየጣሩ ነው ሲሉ መናገራቸው የሚታወስ ነው። በመንግስት የተቋቋመው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ለጥቃቶቹ የኦሮሞ ነጻነት ሰራዊት ሸኔና የክልሉ የጸጥታ አካላት ተጠያቂ ናቸው ይላል። የኢትዮጵያ ሰብአዊ መብት ኮሚሽን ሰኔ 30/2014 ዓመተ ምህረት ለህዝብ ተወካዮች ምክር ቤት ባስገባው ሪፖርት የኦሮሞ ነጻነት ሰራዊት ሸኔ በተደጋጋሚ ብሔር ተኮር ጥቃቶችን ፈጽሞ ህጻናትና ሴቶችን ጨምሮ በርካታ ሰላማዊ ሰዎችን ገድሏል ብሏል። ቡድኑ ሰኔ 11/2014 በቶሌ ቀበሌ በፈጸመው ጥቃት የአማራ ብሔር ተወላጆችን ገድለዋል ብሏል። ኮሚሽኑ ባለፉት 12 ወራት አጠናከርኩ ባለው ዘገባው የኦሮሚያ ክልል የጸጥታ አካላት በከረዩ በፈጸሙት ጥቃት የአገር ሽማግሌዎችን ጨምሮ ሰላማዊ ሰዎችን ገድለዋል ብሏል። ስለ ሰኔ 27ቱ ጥቃትም ምርመራ እየተደረገ መሆኑን ኮሚሽነር ዶክተር ዳንኤል በቀለ ለቢቢሲ መናገራቸው ታውቋል። የአማራ ማህበር በአሜሪካ የተሰኘው ድርጅት በተለያዩ የሀገሪቱ ክፍሎች ጥቃት የሚደርስባቸው የአማራ ተወላጆችን ድምፅ በማስተጋባት ይታወቃል። ማህበሩ መንግስትም ሆነ የኦሮሞ ነጻነት ሰራዊት ሸኔ ተጠያቂ ናቸው ይላል። አንዳንድ የፖለቲካ ተንታኞች የኦሮሞ ነጻነት ሰራዊት ሸኔ ጥቃት እየፈጸመ ያለው የዚህ ብሔራዊ የምክክር አካል ነው ይላሉ። ጃልመሮ በተሰኘ ቅጽል ስሙ የሚታወቀው የኦሮሞ ነጻነት ሰራዊት ሸኔ አዛዥ ኩምሳ ድሪባ ከቢቢሲ ጋር በነበረው ቆይታ እውነተኛ ውይይት ካለ ለመሳተፍ ዝግጁ ነን ሲል ለቢቢሲ መናገሩም ይታወሳል። እስካሁን በኢትዮጵያ በጥቃቶቹ የተገደሉ ሰዎች ቁጥር በውል አይታወቅም። የጠቅላይ ሚኒስትር ጽህፈት ቤት ከሰኔ 11ዱ ጥቃት የተገደሉት ሰዎች ቁጥር 338 ነው ቢልም በአሜሪካን የአማራ ማህበርን ጨምሮ ሌሎች ድርጅቶች ቁጥሩ ከ1000 ይልቃል ይላሉ። ማህበሩ እንደሚለው ባለፈው የፈረንጆቹ ዓመት 2021 ብቻ 213 ጥቃቶች የአማራ ተወላጆች ላይ መፈጸማቸውንም ይገልጻል። በእነዚህ ጥቃቶችም ቢያንስ ከ3000 በላይ ሰዎች መገደላቸውንም አስታውቋል። በኦሮሚያ ክልል የሌሎች ብሔር ተወላጆችም ጥቃት እንደደረሰባቸው ገልጿል። መቀመጫውን አሜሪካ ያደረገው የኦሮሞ ሌጋሲ ሊደርሺፕ ኤንድ አድቮኬሲ ማህበር እንዳስታወቀው ባለፉት 4 ዓመታት ከ3500 በላይ የኦሮሞ ተወላጆች መገደላቸውንም አስታውቋል። እነዚህን ግድያዎች በተመለከተ ኢሰመኮና መንግስት ያወጡት የተጣራ መረጃ እንደሌለም ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት እንደተናገሩት ከሆነ በርካታ የፓርቲያቸው አባላት በኦሮሚያ ክልል ባለው የጸጥታ ችግር ምክንያት መባረራቸውን መግለጻቸውም የሚታወስ ነው። ኢትዮጵያ ውስጥ ብሔር ተኮር ጥቃቶች መበራከታቸውን ተከትሎ የሰብአዊ መብት ተሟጋችን ጨምሮ የማህበረሰብ አንቂዎች
ተጠያቂነት ሊኖር ይገባል የሚሉ ድምጾች መሰማት ከጀመሩ ሰነባብተዋል። በጥላቻ ንግግር ታጅቦ እየተስፋፋ ያለው አለመረጋጋትና ብሔርና ጾታ ተኮር ጥቃት ወደፊት ሰላማዊ ዜጎች ላይ ከባድ አደጋ እንደሚመጣም ማሳያ ነው። በኢትዮጵያ ዋና ከተማ አዲስ አበባ የቤት ችግር ዛሬም አልተቀረፈም፣ እንደውም ብሶበታል። በከተማዋ መኖር ከጀመሩ ሊያስጨንቆት የሚችለው ዋነኛው የመኖሪያ ነገር እንደሆነም ብዙዎች ይናገራሉ። የቤት ችግር በኢትዮጵያ ሀይዋ ያጣ ጉድለቶች የበዙበት መሆን ከጀመረ አመታቶች ተቆጥረዋል። የሚከራይ ቤት በመፈለግ መንገላታቱ አከራዮች ከዛሬ ነገ ምን ይሉኝ የሚለውን ስጋት ችለው የተቀመጡ ተከራዮችም ቤቱ ይቁጠራቸው። በዛ ላይ አከራዮች የቤት ክራይ ዋጋ ሲጨምሩ ምንም አያገናዝቡም። ጭራሽ በተወለድኩበት ከተማ ቤት ገዝቼ እኖራለሁ ማለትማ አይታሰብም። በራስ አቅም ቤት የሚሰራበት እድልም እንደዛው። የጋራ መኖሪያ ቤቶች መገንባትም ለጥቂት ሰዎች ብቻ መጠቀሚያ ከሆነ ሰነባብቷል። መንግስት ባሰራቸው የግል መኖሪያ ቤቶች ጨምሮ ምንም አይነት የክራይ ዋጋ ቁጥጥር እንደሌለም ይታወቃል። የመንግስት ቤቶች ተከራይተው ያሉ አንዳንድ ግለሰቦችም አርጅተው አፍጅተው ሁላ ተጨማሪ ቤቶች ኖሯቸው የመንግስት ቤቱን ለልጅ ልጆቻቸው እያወረሱ ይቀመጣሉ እንጂ ፈጽሞ ለተቸገረ አይለቁም። ይህም ካለው የቤት ችግርና ከጊዜ ወደ ጊዜ የሚያሻቅበው የኢኮኖሚያችን ጣሪያ መንካት ቢያኖራቸው የገቢ ምንጭ አድርገው የሚጠቀሙም አልጠፉም። የዓለም ባንክ በኢትዮጵያ ባጠናው ጥናት መሰረት በሀገሪቱ ያለውን የቤት አቅርቦት ችግር ለመቅረፍ በአመት 381,000 ቤቶችን መገንባት እንደሚያስፈልግ ጠቅሷል። በአሁኑ ወቅትም 74% የሚሆኑ ቤቶች ከጥራት ደረጃ በታች እንደሆኑም ጥናቱ ያመላክቷል። 1.3% ብቻ ድርሻ ያለውን የሪል ስቴት ቤቶችን ብሎም በግልና በመንግስት ባንኮች በማይክሮ ፋይናንስ ያለውን አቅም ማሳደግ እንደሚገባም ተገልጿል። በወቅቱ በነዋሪዎቿ ብዛት መተንፈሻና መላዋሻ ማጣቷ የሚነገርላት አዲስ አበባ ከተማዋ ከዕለት ተዕለት እየጨመረ የመጣውን ነዋሪ የመኖሪያ ቤትም ሆነ ሌሎች ማህበራዊ አገልግሎቶችን ለማሟላት አልቻለችም። እንዲህ ላለው ችግር መፈጠር የተለያዩ ምክንያቶች ቢኖሩም የከተሞች አመሰራረት ትልቅ ድርሻ እንዳላቸው የተለያዩ መረጃዎች ይጠቁማሉ። ከተሞች ሲመሰረቱ በወቅታዊ ነባራዊ ሁኔታ ሳይሆን የወደፊቱንም ባገናዘበ መንገድ መሆን እንዳለበት መረጃዎች ቢያመላክቱም አዲስ አበባ ከተማን ጨምሮ የክልል ከተሞች ወደፊት የሚመጣውን ሰፊ የህዝብ ቁጥር ታሳቢ ያደረገና የነዋሪውን ጥያቄ መመለስ እንዲችል ሆነው አልተመሰረቱም። የከተማ መሰረተ ልማት ሚኒስቴር በሚቀጥሉት 10 ዓመታት በመንግስት በግለሰቦችና በባለሀብቶች 7.2 ሚሊዮን ቤቶች በከተማና በገጠር እንደሚሰሩ ይፋ አድርጓል። ሚኒስትሩ የቤት ችግር ዜጎችን በእጅጉ እየፈተነ ለከፍተኛ ማህበራዊ ምስቅልቅል እያጋለጠ መሆኑን ገልጾ ይገነባሉ ከተባሉት ቤቶች መካከል የመንግስት የመገንባት ድርሻ 20% መሆኑን ተናግሯል። ይኸው ከሰሞኑ የቤት ገበያን ብንመለከትም የጋራ መኖሪያ ቤቶች ለባለ እድለኞቹ ይሰጣል ቢባልም የዕጣ ወጣጡ ላይ የማጭበርበር ስራዎች ስለነበሩ በድጋሚ እንደሚታይ ተገልጿል። የከተማዋ ነዋሪዎችን የቤት ባለቤት ለማድረግ በማቀድ በ1997 ዓመተ ልደት የተጀመረው የጋራ መኖሪያ ቤት ከአመት ወደ አመት እየናረ ያለውን የቤት ክራይ ጫናንም ለበርካቶች ያቃልላል የሚል ተስፋ ተሰንቆበት ነበር። ነዋሪዎች የተወሰነውን ቆጥበው በአመታት ይከፍሉታል በተባለው 20/80 እንዲሁም 40/60 የጋራ መኖሪያ ቤቶች ፕሮጀክት እንደታሰበው የግንባታው ስራ ሊከናወን አልቻለም። ለአመታት በርካቶች ቆጥበው ቤቶች እንዳልደረሳቸው የሚናገሩ ሲሆን በተጨማሪም ሳይወራረዱ የቀሩ ብሮች፣ ህገወጥ የመሬት ይዞታዎችና ሌሎች ውዝግቦች ምንጮች ሆነዋል። በባለፈው አመት ጥር ወር ላይ በአዲስ አበባ 21695 የጋራ መኖሪያ ቤቶች በህገ ወጥ ተይዘው መገኘታቸውን ከንቲባ ወይዘሮ አዳነች አቤቤ ማስታወቃቸው ይታወሳል። ሆኖም ይህ የቤት ችግር ተንተርሶ በርካታ ማጭበርበሮች እየተስተዋሉም ይገኛሉ። ከሰሞኑም የተስተዋለው ነገር ይህ ነው። ባለስልጣኑ ከህዝቡ እኩል ለቤት የሚጋፋባት ሀገር ኢትዮጵያ እንደሆነችም ታዝበናል። በዋናነትም ካለፉት አመታት ጀምሮ በጋራ መኖሪያ ቤቶች እጅ የበዛበትም ሆኗል። ፍልስጤም ተብሎ የሚታወቀውን መካከለኛ ምስራቅ ይገዛ የነበረው የኦቶማን ኢምፓየር በአንደኛው የዓለም ጦርነት በብሪታንያ ተሸነፈ። ብሪታንያም ግዛቱን ተቆጣጠረች።
በቦታውም ይኖር የነበሩት በዋነኝነት አረቦች ሲሆኑ አነስ ያለ ቁጥር የነበራቸው አይሁዳውያንም ነበሩ። በሁለቱ ህዝቦች መካከል ያለው ውጥረት መነሻም ዓለም አቀፉ ማህበረሰብ በተለያዩ ሀገር የነበሩ አይሁዳውያንን ወደ ፍልስጤም እንዲመለሱ ማድረጉ ነበር። ይህንን ስራ በበላይነት የምትሰራውም ብሪቴን ነበረች። አይሁዳውያን መሬቱ የጥንት መኖሪያችን ብሎ የሚያስቡ ሲሆን ለፍልስጤማውያንም እንዲሁ ግዛታችን የኛ ነው በሚል ሞገቱ። በአውሮፓውያኑ 1920 እስከ 40ዎቹ ድረስም ወደ ፍልስጤም የሚመጡ አይሁዳውያን ቁጥር በከፍተኛ ሁኔታ ጨመረ። አብዛኞቹም በሁለተኛው የዓለም ጦርነት የተረፉ ነበሩ። በአይሁዳውያንና በአረቦች መካከል የነበረው ፍጥጫ እንዲሁም የብሪታንያ ግዛት ተቃውሞች ታክሎበት ሁኔታዎች መቃቀል ጀመሩ። በአውሮፓውያኑ 1947 የተባበሩት መንግስታት ድርጅት ፍልስጤም ለሁለት እንድትከፈልና የአይሁዳውያንና የአረብ ግዛቶች እንዲመሰረቱ እንዲሁም ኢየሩሳሌም ዓለም አቀፍ ከተማ እንድትሆን ውሳኔ አሳለፈ። ውሳኔው በአይሁድ መሪዎች መካከል ተቀባይነት ቢያገኝም በአረቦች መካከል ግን ውድቅ ተደረገ። እንዲሁም ተግባራዊ እንዳይሆንም መጣር ጀመሩ። ችግሩን መፍታት ያልቻሉት እንግሊዛውያን በአውሮፓውያኑ 1948ም ለቀው ሲወጡ የአይሁድ አመራሮች የእስራኤል ሀገር ምስረታን አወጁ። ሁኔታውንም በርካታ ፍልስጤማውያን ተቃወሙት። የአረብ ሀገራትም ተቀላቅለው ወደ ለየለት ጦርነት አመሩ። በመቶ ሺዎች የሚቆጠሩ ፍልስጤማውያን ለሞትና ለስደት ተዳረጉ። ጦርነቱ ቆሞ በአመቱ የተኩስ አቁም ስምምነት ሲፈረም እስራኤል በርካታ ግዛቶችን ተቆጣጠረች። ዮርዳኖስ ደግሞ ዌስት ባንክ የተባለውን ግዛት እንዲሁም ግብጽ ጋዛን ተቆጣጠሩ። ኢየሩሳሌምም በምዕራብ በኩል በእስራኤል ኃይሎች ቁጥጥር ስር ስትገባ፣ በምስራቅ በኩል ደግሞ የዮርዳኖስ ኃይሎች ተቆጣጠሯት። ለአመታትም በበርካታ ጦርነቶች ውስጥ ተዋጡ። በቀጣዩና በአውሮፓውያኑ 1967 በተደረገው ጦርነት እስራኤል ምስራቅ ኢየሩሳሌምን፣ ዌስት ባንክን እንዲሁም አብዛኛውን የጎላን ሀይታንና ጋዛንና የግብጽ ሲናይ ፔንሱላን ተቆጣጠረች። በበርካታ ፍልስጤማውያን ላይም ለስደት ህይወት በመዳረግ በእስራኤል የሀገርነት ጉዞ ላይ እንቅፋት ይሆናሉ በማለት ወደ ሀገራቸውም ወደ ቤታቸውም እንዳይመለሱ አገደች። እስራኤል አሁንም ቢሆን ዌስት ባንክን እንደያዘች የምትገኝ ሲሆን ከጋዛ ወጥቻለሁ ብትልም የተባበሩት መንግስታት ድርጅት በበኩሉ ግዛቱ በእስራኤል ቁጥጥር ስር ነው ይላል። እስራኤልም ሆነ ፍልስጤማውያን ኢየሩሳሌም በሃይማኖትም ሆነ በታሪክ የነሱ መሆኑን በመሞገት የይገባኛል ጥያቄን ያነሳሉ። ኢየሩሳሌም ሶስተኛው ቅዱስ ስፍራ የሆነውን ቤተል መቅዲስን የያዘ በመሆኑ በጽዮናዊቷ እስራኤል ወረራ እንደተፈጸመ በማመን ለአመታት በጦርነትና በታሪካዊ ጠላትነት ሲተያዩ ኖረዋል። አሁን ላይ ግን ሁኔታዎች እየተቀየሩ ከመጡ ሰነባብተዋል። በርካታ ስምምነቶችን በማድረግ ከእስራኤል ጋር ወዳጅነትን መስርተዋል። ከፍልስጤም ጋር በታማኝነት የቆዩት አሁን ላይ ጥቂት ሀገሮችም ናቸው። የአረብ ሀገራት ከእስራኤል ጋር ስምምነት ላይ እንዲደርሱ አሜሪካ የአሸማጋይነት ሚና ወስዳ እየሰራች ትገኛለች። በ1994 በዮርዳኖስ እና እስራኤል መካከል የተደረገው የሰላም ውል የተባለው ስምምነት በኋላ በቀዳሚነት በባህሬን በኦገስት 15 2020 የተደረገው የአብርሃም ስምምነት የሚታወስ ሲሆን ይህ የአብርሃም ስምምነት ተብሎ የሚታወቀውን ውል አረብ ኤምሬትስ መቀላቀሏም አይዘነጋም። ከእነዚህ ስምምነቶች ጀርባ ምንጊዜ የማጠፋው አሜሪካ ከሰሞኑ እስራኤል፣ አረብ ኤምሬትና ህንድ ጋር በመሆን ለዚህ ለአብርሃም ስምምነት ድጋፋቸውን ገልጸዋል። እነዚህ ሀገሮች በሀገራቱ የመጀመሪያ ፊደል የተመሰረተ ቡድን ፈጥረው የሀገራቱ ህዝቦችን ህይወትና የስራ ፈጠራ መንፈስ በመጠቀም በዓለም አቀፍ ደረጃ የተጋረጡ ታላላቅ ፈተናዎችን ለመቅረፍ በተለይም በጋራ ኢንቨስትመንቶችና በውሃና ኢነርጂ፣ በትራንስፖርት፣ በህዋ ላይ የሚደረጉ ጥናቶች ላይ እንዲሁም የጤናና የምግብ ዋስትና ላይ ለመስራት የሚያግዛቸው መሆን ይታወቃል። ይህ ቡድን በሁለቱም እምነቶች ታላቅ ስፍራ በሚሰጣቸው ነቢዩላህ ኢብራሂም አለይሂ ሰላም ስያሜ በሰየሙት የአብርሃም ስምምነት እንደሚደግፉ ከሰሞኑ በጋራ ባወጡት መግለጫ አረጋግጠዋል። በባህሬንና እስራኤል መካከል የተፈረመውና የአብርሃም ስምምነት ኢብራሂም አኮርድ ተብሎ የሚታወቀው የሰላም ስምምነት የባህረ ሰላጤው ሀገራት ከእስራኤል ጋር ስምምነት እንዲፈጥሩ የሚያደርግ ስምምነት ነው። ስምምነቱ ጆ ባይደን በእስራኤልና ባህረ ሰላጤ ሀገራት ጉብኝታቸው ከሀገራቱ ጋር የሚመክሩበት አብይ አጀንዳ መሆኑም የሚታወቅ ነው። በዚህ መሰረትም የአጋርነት ቡድን የፈጠሩት ሀገራት በዋሽንግተን እያደረጉት ያለውን
ምክክር ተከትሎ በዋይት ሃውስ በኩል በውጡት መግለጫ ሙሉ ድጋፋቸውን አረጋግጠዋል። በመግለጫቸው እንደተናገሩት በአባል ሀገራቱ መካከለ የሚደረጉ ዘላቂ ኢንቨስትመንቶችን ሊያበረታቱ የሚችሉ በመካከለኛው ምስራቅና በደቡብ እስያ መካከለ የሚደረጉ የኢኮኖሚ ትብብሮችን ማጠናከር እንዲሆን ከእነዚህ ታሪካዊ እድገቶች የሚመጡትን ኢኮኖሚያዊ ድሎች መጠቀም እንፈልጋለን ሲሉም አክለዋል። ለእያንዳንዱ ሀገር ልዩ አስተዋጽኦ እውቅና ለሚሰጡ እንደ ኔጌቭ ፎረም ፎር ሪጅናል ኮርፖሬሽን እስራኤልና አረብ ሀገራት በተለያዩ መስኮች የሚተባበሩበት ማዕቀፍ ያሉ ሌሎች አዳዲስ የሀገራት ቡድኖችንም እንደሚቀበሉ ገልጸዋል። የፍልስጤም ዜጎችም በዚህ ስምምነት ላይ የሚሳተፉ ሀገራትን በጥብቅ እያወገዙ ሲሆን ለነጻነታቸው የሚያደርጉትንም ትግል ቀጥለዋል።